በግብርናው ዘርፍ እየተሰሩ በሚገኙ ስራዎች እንደ ሀገር ውጤት እየተገኘ ነው። አርሶ አደሩም ለዘርፉ እየተሰጠው በሚገኘው ትኩረት ተጠቃሚ መሆኑ ነው የሚነሳው። አሁን የምንገኝበት ወቅትም በአብዛኞቹ የሀገሪቱ አካባቢዎች አርሶ አደሩ ላለፉት የመኸር ወራት የዘራውን ሰብል የሚሰበስብበት ሰዓት ላይ እንገኛለን። በትግራይ ክልልም በመኸሩ ወቅት የታቀደውን ያህል ባይሆንም ሰፊ መሬት በክላስተር ጭምር በሰብል መልማቱ ተገልጿል። የዘንድሮ ክረምት ጥሩ ክረምት ማለት ይቻላል። አንደኛ ተረጋግተን እንደ ህዝብም ተረጋግተን ወደ እርሻ የገባንበት ነው። ምንም እንኳ 1.3 ሚሊዮን ሄክታር ለማረስ አቅደን ብንኖርም ባለው ሁኔታ ላይ 790 ሺህ ሄክታር ነው ያረስነው። ከዛ ውጥ ደግሞ 710 ሺህ አልምተናል። የጤፍ ክላስተር አለን፣ የማሽላ ክላስተር አለን፣ የስንዴ ክላስተር አለን፣ የበቆሎ ክላስተር አለን፣ እንደገና ደግሞ የሰሊጥ ክላስተር አለን። ባይዘወይ በእነዚህ ክላስተሮች የማስፈጸም አቅማችንም ያሳደገብን ነው። ምን ማለት ነው? አንደኛ ከግብአት አኳያ አርሶ አደሩ ማዳበሪያውን ተጠቅሞ ኮምፖስቱን ተጠቅሞ ምርጥ ዘርን ተጠቅሞ የማሳደግ ነው። ሶ አንዱ ትልቁ ፕራዮሪቲ አድርገን የነበረው እንደ ችግር ሊፈጠር የሚችለው እንደ አምና የማዳበሪያ እጥረት ነበር። ሶ ትልቁ ነገር አጀንዳ አልሆነም ዘንድሮ። ወቅቱን ባልጠበቀ ዝናብና የሰብል ተባዮች በመኸር የለማ ሰብል ላይ ጉዳት እንዳያደርስ ቀድሞ ሰብል የመሰብሰብ ስራዎች እየተሰሩ ነው ተብሏል። ያለ ወቅቱ ዝናብ እንደ አምና ይመጣል የሚል ግምት አለ። ሶ ትልቅ ርብርብ እያደረግን ነው። ስለዚህ ያ ስጋት ወደ ጸጋ እንቀይረው ብለናል። እንደሚቀየርም እያየ ነው። ወደ ጸጋ ማለት ምንድን ነው? ቶሎ ብለን የደረቁትን ሰብሰብ አድርገን የተሻለ እንዲከምር ከማድረግ አኳያ ሞብላይዝ እያደረግን ነው። የጸጥታ አካሉ፣ ወጣቶች፣ የከተማ ነዋሪ፣ ትምህርት ቤት በሙሉ በተለይ ለሴት አርሶ አደሮችና ደከም ላሉ አርሶ አደሮች ለማገዝ እንትን ያ የክልሉ አርሶ አደሮች ላለፉት ዓመታት በክልሉ ከነበረው ግጭት ወጥተው በተገኙ መልካም አጋጣሚዎች በስፋት ወደ እርሻ ስራቸው በመሰማራታቸው በ2016-17 የመኸር እርሻ ካለፉት ዓመታት ተመሳሳይ ወቅት ጋር ሲነጻጸር ጥሩ ምርት ይገኛል ተብሎ እንደሚጠበቅ የቢሮ ኃላፊው ያነሳሉ። ወደ 24 ሚሊዮን ኩንታል እናገኛለን የሚል ምክንያቱም ከጦርነት በፊት 20 ሚሊዮን ነው ያመረተው። ሶ ዘንድሮ ግን ለምንድን ነው 24 ያደረግንበት? አንደኛ ፍላጎቱ የተሻለ ሆነ ማለት አርሶ አደሩ ቀደም ብሎ 3 ዓመት ተረጋግቶ ስላላረሰ የዘንድሮ ጥማት ነበረውና ያችን ጥማት ወደ እልህ ወደ ጥሩ ነው የጸጋ የቀየርናትና ማዳበሪያም በወቅቱ አገኘ፣ ጥረቱም አለ፣ አመራሩም ደገፈው። በቀጣይም በክልሉ በመስኖ የተለያዩ ሰብሎችን ለማልማት የቅድመ ዝግጅት ስራዎች መጀመራቸው ተመላክቷል። የአመለካከት ለውጥ አድርገናል። የዘንድሮ የሞት ሽረት ብለናል። መስኖ አንዷን ፖሊሲያችን የተከተል ነው። ቀድመን መጀመር ባይዞ ትልቅ ፖሊሲ ነው። ቀድሞ መጀመር የሚለው ነገር ችግኝ ማፍላት፣ ዘር ማቅረብ፣ ማዳበሪያ ማቅረብ ማለት ነው። የበጋ ስንዴም እንደ እቅድ ይዘን አሁን አግሬሲቭሊ የመስኖ ማለታችን ሁለቱ ነው፣ አትክልትና ፍራፍሬና መስኖ ስንዴ ላይ ዝግጅቱ አለ፣ ተግባሩም አለ። ቀደም ብለን የጀመርነው ጥሩ አመለካከት አለ። በትግራይ ክልል ከዚህ ቀደም ይመረቱ ከነበሩ ሰብሎች ባለፈ አዳዲስ ሰብሎችን ለአርሶ አደሩ የማላመድ ስራዎች በስፋት እየተሰሩ መሆኑ ተነግሯል። ከዚህ ባለፈ ደግሞ ለውጭ ገበያ የሚቀርቡ ሰብሎችን የማልማት ስራው ትኩረት እንደተደረገበት ተገልጿል። አዳዲስ ሰብሎች ማለት ምንድን ነው? አንዱ የቆላ ስንዴ ነው። ያው አለመደው ማለት አይደለም፣ ግን በስፋት ቆጥቆጥ ሳይሆን አግሬሲቭሊ በስፋት የመሄድ አኳያ አንዱ ትልቁ የቆላ ስንዴ አንዱ ነው። ሁለተኛ ላይ ደግሞ እነዚህ የቅባት ሰብሎችን በተለይ እነዚህ ኤክስፖርት ኮሞዲቲ የምንላቸው እንደነ ማሾ እዛው እንዳለ ኤክስፖርት እዛው እንዳለም የክሮፕ ሮቴሽን ነው። ስለዚህ ቀደም ብሎ ሰፍተው ያልነበሩ ከማስፋት አኳያ እየሰራንበት ነው ያለው። የሶያቢን ፖልትሪ ፊድም ነው። እንደገና ደግሞ ለመሬት ለማንነት የሚጠቅማል በፌዴራል ለበርም አብሮ የሚሄድ ነው። ስለዚህ ሶያብን ከማበረታት አኳያ ይሄንበት ነው። ቀደም ብሎ ሩዝ ነበረ እኛ አካባቢ፣ አሁን በስፋት አልንበትም። በቀጣይ ግን እንደ እቅድ ይዘናል። ብዙ አይደለም ግን የሩዝን ሊለማ የሚችል አካባቢ ግን አለ።